ባለፉት ኦሬዲ 2 ሳምንታት ያልፋል ከ2 ሳምንት በፊት በመከላከያ ሰራዊት ወይም በሰሜን እዝ የተፈጸመው ጥቃት እኛ ፈንቅል ትግራይ የወጣቶች እንቅስቃሴ ከፍተኛ የሀገር ክህደት በሚል እንገልጻለን። ይህንን ተከትሎ የፌደራል መንግስቱ ወይም ደግሞ የመከላከያ ሰራዊት ህግ ወደ ማስከበር እኛ መጀመሪያም ይህን ሲፈጸም ብዙ ጊዜ የተለያዩ ሚዲያዎች ጦርነት ተከፈተ ወይም ውጊያ እንደተጀመረ አድርገው ያስቡ ነበር። እኛ ግን አቋማችን ግልጽ አድርገን ነበር ነው ያሰብነው። ውጊያ አይደለም ጦርነትም አይደለም እየተካሄደ ያለው ህግ ማክበር የህግ ማክበር ተግባር ነው ብለን ነበር ያሰብነው። ምክንያቱ በተለያዩ ክልሎች እየተደረገ እንዳሉ አንዳንዱ የህገ መንግስት ጥሰቶች በሚያጋጥም ጊዜ እየተደረጉ የነበሩትን የህገ መንግስት የማስከበር ተግባር ዘሴም በትግራይ ውስጥ ይነ የተደረገው ትግራይ ውስጥ ለየት የሚያደርገው ምንድነው የሚባለው በሰሜን እዝ የተፈጸመው ጥቃት በመሆኑ ነው። በመከላከያ የተደረገው ጥቃት በመሆኑ ነው። ግን ሲትንሽ እንግለጽ ሰሜን እዝ እና ትግራይ ወይም ደግሞ ሰሜን እዝ ማን ነው? የሰሜን እዝና የትግራይ ህዝብ ቁርኝነት ምን ይመስላል የሚለውን ናይ እንደ አንድ የትግራይ ተወላጅ እኔ እንደ አንድ የትግራይ ተወላጅ እንደ አንድ ትግራዋይ ሰሜን እዝ በትግራይ ውስጥ በጣም ከፍተኛ ተወዳጅ ከፍተኛ አለኝታ በማህበረሰቡ ተቀባይነት ያለው የመከላከያ ሰራዊት ነው። አለኝታ ነው። ላለፉት 20 ምናምን አመት ከ20 በላይ አመታት ከትግራይ ህዝብ አብሮ ኑሯል። በደስታው በችግሩ በሐዘኑ አብሮት ኑሮታል። ችግር ሲያጋጥመው ከችግሩ ጎን ቀድሚያ የሚደርሰው ከመንግስት በላይ የመከላከያ ሰራዊት ነው ቢባል በተለይ የሰሜን እዝ ነው ቢባል ምንም የተጋነነ አይደለም። ስለዚህ ይህንን መከላከያ ተቋም የሚባለው ደህንነቱን የሚጠብቀው ለትግራይ ህዝብ ብቻ አልነበረም። ለዛ ለካሃዲው ጁንታ ቡድን ለህዋትም ጭምር ደህንነቱ የሚጠብቅ ተቋም ነበር። በዚህ ተቋም ነው ትናንትና የትግራይ ህዝብ በድርቅ ሲጎዳ አጠገቡ የነበረው። ትናንትና በትግራይ አካባቢ በጎርፍ ሲጠቃ አብሮት የነበረውን ህይወቱ የከፈለ የደማ የቆሰለ የሞተ በዚህ ላይ ነው ትልቅ ክደት የተፈጸመው። ትልቅ ሀገራዊ ክደት። መከላከያ ሲባል የአንድ የፖለቲካ ፓርቲ ድርጅት አይደለም። መከላከያ ማለት ሀገር ነው። ስለዚህ ህወሓት ያደረገው ምንድነው? በሀገር ላይ ከፍተኛ ክህደት ነው የተፈጸመው። ሀገር ነው የወጋው። ሀገር ነው የገደለው። ስለዚህ ሀገር ለገደለ ደግሞ አሁን የተወሰደውን እርምጃ ትክክልና ትክክለኛ ነው ብለን እናስባለን። ነገር ግን አንድ ነገር ደግሞ እዚህ መታሰብ አለበት። የፈንቅል ትግራይ ሐሳብስ ምን ነበር ሲባል ፈንቅል ትግራይ የዛሬ 8 ወር 9 ወር ህወሓት ከባህሪው ከበረሃ ጀምሮ ዲሞክራሲ የማይገባው የዲሞክራሲ ሽታ የሌለው ስለሆነ የሚያስፈልገው አሁን እየተወሰደ ያለውን እርምጃ መወሰድ አለበት የሚል አቋም ነበረው። ይህንን አቋም በተለያየ ሚዲያ ሄዶ ሐሳቡን ገልጿል። መንግስት የወሰደው አሁን ያለውን እርምጃ ግን የዘገየ እርምጃ ነው ብለን ድምድመናል። ግን የመሸበት እርምጃ አይደለም። ለምንድን ነው የዘገየ ብለን በምናይበት ጊዜ እኛ አንኳኩተናል። የተለያዩ በሮችን አንኳኩተናል። ህወሓት የትግራይ ህዝብን እየፈጀ ነው። የነበሩትን ሂደቶችን በሙሉ ይህን ነበር የሚያሳዩት። ጦርነት ሊቀሰቀስ እንደሚችል ሊዋጋ እንደሚፈልግ እናውቀው ነበር፣ እንገልጸውም ነበር። ምክንያቱ የሚታዩ የነበሩ ዝግጅቶች በሙሉ ወደ ጦርነት የሚመሩ ነበሩ። ምሽጎችን ሲቆፍር ነበር። ወታደራዊ አቋም ያለው ልዩ ኃይልን ያሰለጥን ነበር። ወታደራዊ አቋም ሲባል ከስልጠናው ከሎጂስቲኩ ከትጥቁ በምናይበት ጊዜ የአንድ የክልል ፖሊስ ሊታጠቀው ከሚችለው በላይ ይታጠቅ ነበር። ስለዚህ ለጦርነት ምን ያደርግ ነበር ማለት ነው? ይዘጋጅ ነበር፣ ግልጽ ነበር። ይህንን ሐሳብ ስንገልጽ ነበር። ይህንን የፌደራል መንግስት ያቀው ነበር አያቀው ነበር ምንም ጥያቄ የለውም፣ ያቀው ነበር። ግን ጦርነቱ እንዳይከፈት ዋናው የተፈለገው እንደሚታወቀው ህወሓት ከህዝቡን ላለፉት 27 አመታት በኢትዮጵያ የነበረውን ፖለቲካ በህዝብ ትግል ሲገፋ በህዝቡ ሄደው ነው የተወሸቁት። ህዝቡ እንደ ምሽግ ነው ያደረጉት፣ እንደ ከለላ ነው ያደረጉት። ህዝቡ ሄደው ነው የተደበቁት። ስለዚህ ጦርነቱ ቢከፈት የሚጎዳው የትግራይ ህዝብ ነው የሚል በመንግስት ደረጃ የነበረውን አቋም እንደሆነ ለኛ ተገለጸልን። በጊዜው ሐሳቡ አሳማኝ ነው አሳማኝ አይደለም ወይስ ሪስክ ሚኒማይዝ አድርገህ ወደዚህ አይነት እርምጃ መሄድ ነበረበት ወይ የሚለውን ሌላ ቶፒክ ነው። እንደ ፈንቅል ግን እናምን ነበር ሪስኩን ሚኒማይዝ ተደርጎ ያኔ ነበር ይሄንን ማድረግ የነበረበት ብለን እናምናለን። ዞሮ ዞሮ በዚህ ትልቅ የሆነ ተቋም በተለይ በመከላከያ በሰሜን እዝ ላይ ትግራይ ውስጥ የትግራይ ህዝብ ሄዳችሁ ብታናገሩ የትግራይ ህዝብን ስሜት ብትረዱ
የሰሜን እዝና የትግራይ ህዝብ በጣም ትልቅ የሆነ መስተጋብር ያላቸው ናቸው። ብዙ ሩቅ አንይድ። በቅርቡ በተለይ በትግራይ አብዛኛው አካባቢ የአንበጣ መንጋ የተጠቃበት ጊዜ ነበር። የአንበጣ መንጋ ብቻ አይደለም፣ አሁን ሰብሉን በሚሰበሰብበት ጊዜ ነበር። በሁለት ወቅቶች የመከላከያ ሰራዊት የሰሜን እዝ ከገበሬው ከትግራይ ገበሬ ጎን ነበር፣ እስከ ውድቅት ለሊት ሲሰራይ ነበረው። በመቀሌው የሁሉን በአራት አቅጣጫ ያለው የሰሜን እዝ በትግራይ አካባቢ ያለው የሰሜን እዝ በሙሉ ይህንን ሲያከናውን ነበረው። በሚያሳዝን ሁኔታ ባላሰበበት ሁኔታ ይህን ታላቅ የሀገር ክህደት ተፈጽሟል። ይህንን ግን የትግራይ ህዝብ አይወክልም። ይህንን ትግራዋይን የማይሸት ተግባር ተፈጽሟል። የትግራይ ስነ ልቦና እንደዛ አይደለም። የትግራይ ስነ ልቦና አይደለም ለሀያ ዓመታት አይደለም ለአብሮ የቆሰለ አብሮ የደማ አብሮ መቃብር ላይ የገባ በችግር ችግሬ ብሎ በሀዘነ ሀዘኔ ብሎ በደስታ ደግሞ አብሮ የተደሰተ በጋብቻ የተሳሰረ እንዲህ ሊያደርግ ለሁለት ቀን ለሶስት ቀን የመጣ እንግዳም እንዲህ አይነት ባህር የለው። የትግራይ ህዝብ ከኢትዮጵያዊ ወንድሙ የተለየ ባህል የለው፣ የተለየ ወግ የለው። ነገር ግን በእነዚህ ከትግራይ የበቀሉ እስከማይመስሉ ድረስ እነዚህን የትግራይ ማህፀን ያልፈጠረቻቸው እስኪመስሉ ድረስ ይህንን አሰቃቂ ተግባር ፈጽመውታል። የፈንቅል ትግራይ የወጣቶች እንቅስቃሴ ይህን ተግባር ሊያደርጉ እንደሚችሉ አሁ ይገነዘብ ነበር፣ ያውቅ ነበር ከድሮ ባህሪያቸው። ትናንትና ገና ከጉዞቸው ከአመሰራረታቸው በሀውዜን ህዝብ ላይ የፈጸሙት ተግባር ስለምናቅ ስለምንረዳ ትናንትና በተንቤን ህዝብ ላይ ገና ሲመጡ አዲስ አበባን ሳይቆጣጠሩ ገና በጫካ ውስጥ እያሉ በተንቤን ህዝብ ላይ የፈጸሙት እንደባ ስለምናቅ ይህንን ሊያደርጉ ይችላሉ ብለን እናስብ ነበር። ከዚህም በላይ ይፈጽማሉ። ለእኛ አግራሞት አልጫረብንም፣ ግን አሳፍሮናል። ከአንድ ትግርኛ የሚናገር ከአንድ የትግራይ ማህፀን የወለደችው ናቸው ተብሎ የሚታሰቡ ይህንን ተግባር ሲያደርጉ እናፍራለን። ማፈር ብቻ አይደለም፣ እኔ እንደ ፈንቅል እነሱ ለፈጸሙት እኒያ እንደ አንድ ትግራዋይ እንደ ፈንቅል አመራር እንደ ፈንቅል ክሩ ለኢትዮጵያ ህዝብ ይቅርታ እንጠይቃለን። ይህን የተፈጸመው ተግባር በይቅርታ ብቻ የሚታለፍ አይደለም። እነዚህን ክፉ የኢትዮጵያ ስሜት የሌላቸው ሰይጣናዊ እንዲያም ሰይጣናዊ ባህሪ ብለህ መግለጽ የሚከብዱ ሰዎች ግለሰቦች እስከ መጨረሻ ድረስ ለማድረስ ይታገላል። መንግስት ሄደበት አልሄደበት፣ ሌላ አካል ሄደበት አልሄደበት፣ ፈንቅል ትግራይ እንቅስቃሴ ግን በተፈለገው መንገድ ያደርገዋል። ምክንያቱ የፈንቅል ትግራይ መጀመሪያም ሲመሰረት አላማው ህወሓት ታሪክ ማድረግ ይህን ነበር አላማው። የፈንቅል ሞት ሁልጊዜ የምትደጋገብ አላማ አለች። እሷ የኢትዮጵያ ህዝብ ታሪክ ሊቀየር የሚችለው የትግራይ ህዝብ ታሪክ ሊቀየር የሚችለው በህወሓት መቃብር ነው ብለን ነበር ምናምነው። በህወሓት መቃብር ነው ሲባል ህወሓት የሚጠፋው ከነ አይዲዮሎጂ ነው ከነ ርዕዮተ ዓለሙ መጥፋት አለበት ብለን እናምናለን። ያኔ የኢትዮጵያ ታሪክ ሀብሎ መጀመር ይችላል። ያኔ የትግራይ ህዝብ ቀን ወጥቶለታል ተብሎ ይታሰባል። በአጠቃላይ ግን በውድቅት ሌሊት ላይ ቀን ሙሉ ገበሬ ሲረዳ የነበረውን ሰብል ሲሰበስብ የነበረውን ሀገር ጠባቂ በውድቅት ሌሊት እንደ ሽፍታ ለተፈጸመው ተግባር አጥብቀን እንኮንነዋለን። ከፍተኛ የሆነ ሀገር ክህደት በማለት እንገልጸዋለን። በዚህ መልክ ነው የህወሓትን ሴራ የምናየው። ተግባሩ ግን በቃላት ለመግለጽ በሚከብድ ደረጃ እኔ ደረሰው። አሁን ቀጥሎ ማየት የምፈልገው በትግራይ አሁን ምንድን ነው ያለው የትግራይ ያለውን ሁኔታ በይህን ከቀጠለ በኋላ የመከላከያ ሰራዊታችን ኦልሬዲ ወደ ሚጠበቀውን ወደ ግዴታውን ገብቷል። ግዴታ ራስ ማዳን አለበት ብቻ አይደለም፣ የመከላከያ ትልቁ ተግባር ሀገርን መጠበቅ ነው። ስለዚህ እነዚህን ሀገር ሊያፈርሱ የተዘጋጁ ቡድኖች እነዚህ ሀገርን ሊያፈርሱ የተዘጋጁ
ቡድኖች ግዴታ መጥፋት አለባቸው የእጃቸውን ማግኘት አለባቸው ይህንን የሚሆነው እንደ ፈንቅል በዶሜስቲክ ሎው መዳኘት አለባቸው ብለን ማንነም በሀገር ውስጥ በመከላከያ በራስ ወታደራው ህግ አለ በወታደራው ህግ መዳኘት አለባቸው የፈጸሙት ጥፋት ሁለት አይነት ጥፋት ነው ብለን እናምናለን አንደኛው ጥፋት ሀገር ክህደት ነው የተወጋው መከላከያ ነው ስለዚህ ወንጀል ህጉም ይደግፋቸዋል መጠየቅ ያለባቸው በሀገር ማጥፋት ነው ስለዚህ በሚሊተሪ ሎው መዳኘት አለባቸው ሁለተኛ ኢንተርናሽናል ሎው መዳኘት አለባቸው ምክንያቱም ከፍተኛ የሆነ ጆኖሳይድ ፈጽሟል ጆኖሳይድ ነው የፈጸሙት የዘር ማጥፋት ወንጀል ፈጽሟል ስለዚህ በእነዚህ መልኩ መጠየቅ አለባቸው ብለን እናልፋለን የትግራይ ያለውን ሁኔታ ምንድነው አሁን ምንድነው እያደረገ ያለው አብዛኛውን የትግራይ አካባቢ አሁን በመከላከያ ሰራዊት እጅ እየገባ ነው እነሱ ደግሞ ትግራይ ውስጥ መሽገው በተለያዩ በተለይ ማህበረሰቡ ሊያጠቁ በሚችሉ ተቋማትን እየገቡ ነው አንዳንዱ የማህበረሰብ ሆስፒታሎችን እየገቡ ነው አንዳንዶቹ ደግሞ በቤተክርስቲያን ውስጥ እየመሸጉ ነው እዛ ሆነው ደግሞ ምን ያደረጉ ነው ከበፊት ጀምሮ ከበረሃ ጀምሮ ምን ወደዛን እንመለሰው ሲያደርጉት የነበረው የሽፍትነት ተግባር ነው የጀመሩት የሽፍታ ተግባር እየሰሩ ነው በቤተክርስቲያን ሆነው ህዝቡን እየጨረሱት ነው ወደ ህዝቡ አፈሙዛቸውን የእንትን እየተኩስ ነው ህዝቡን እየገደሉት ነው ይህም ተግባር ነው ያለው አሁን በትግራይ ህዝቡ ግን አንቀሮ እንደጠፋቸው የሚታየው ከጁንታ ቡድን ነፃ ይወጡ የትግራይ አካባቢዎች በመናይበት ጊዜ የህብረተሰቡ አቀባበል የነበረው ምን ያህል እንደሆነ ሁላችን ስላየነው የትግራይ ህዝብ ሚቃኘው በዛ ልክ ነው ከዚህ የተለየ የትግራይ ህዝብ ቢው በህዋትና በትግራይ ህዝብ መካከል ግንኙነት የለም ላለፉት 27 አመታት የትግራይ ህዝብ እንዳይናገር ተደርጓል ሐሳቡን እንዳይገልጽ ተደርጓል ሐሳቡ የገለጸ የተለየ ሐሳብ ያራመደ ምን ያደርጉት እንደነበር ከኛ በላይ ማንንም ምስክር ሊሆን አይችልም ምክንያቱም እኛም በተለያየ ሐሳብ ካላቸው ድርጅቶች የፖለቲካ ድርጅቶች ውስጥ ለነበር ስንቶቹ ጓደኞቻችን ጠፍቷል ሞቷል የት እንዳሉ አናቀ ስለዚህ ትግራይ ውስጥ ያለውም አሁን ነባራዊ ሁኔታ ይህንን ይመስላል አጠቃላይ ግን አሁን ያሉትን ሁኔታዎች ትግራይ ያለው ሁኔታ ህዝቡ አንዳንድ መረጃዎችን በተለይ ወደዛ ወጣ ያሉ መረጃዎችን እየመጡን ነው እየተደወልልን ነው የመከላከያ ሰራዊት ገብቶ ትግራይ ነጻም ተወጣበት ቀን ይወጣበትን ጊዜ እየጠበቀ እንዳለ ነው በአጠቃላይ እነዚህ መስላሉ ተጨማሪ በተለይ በእነዚህ ማብራሪያዎቹ በመከላከያ ሁኔታና በትግራይ ያለው ሁኔታ ተጨማሪ ካለ የፈንቅል አስተባባሪ ሚክ ተስፋ ይሰጣውና ከዛ ወደ እናንተ ወደ ጥያቄና መልስ እንገባለን በጥያቄና መልስ ሚብራሩ ሚመጡ ጥያቄዎችን በደም ስለሚብራሩ እነዚህ ያላብራራናቸው ያልነካናቸው ቢኖሩ እዛ እናብራራቸዋለን አመሰግናለሁ ያው ብዙ ተነግሯል ትንሽኛ እኔ በግሌ መጨመር ፈልጋው አሁን በትግራይ ውስጥና በሌላው በተቀረው ማህበረሰባችን ግጭት ተፈጥሮ በመሃል ላይ ማህበረሰባችን በጣም እየተጎዳን ያለው እኛ የህወሓትና የብልጽግና ወይም የሁለት ፓርቲ ግጭት ነው ብለን አንወስደውም የማንወስድበት ምክንያት ብዙ ነገሮች አሉ ቀደም ተጠቅሷል ሀገር ማለት መከላከያ ነው መከላከያ ማለት ደግሞ ሀገር ማለት ነው ሀገር የምትጠበቀው በደምና በአጥንት ነው አባቶቻችንም እናቶቻችንም ዋጋ ከፍለው ደማቸው አፍሰው የጠበቁልን ሀገር ነው ዛሬም ሀገር ብለን ያወራን ያለ ነው ይሄንን ስለ ሀገር ትርጉም ለትግራይ ህዝብ ለኢትዮጵያ ህዝብ ማስረዳት አያስፈልግም ሁሉም በየቤቱ ስለ ኢትዮጵያውነት ስለ ሀገር ትርጉም በደንብ ስለሚገነዘበው ከዚህ በፊት የነበሩ ትልልቅ ነገስታቶችም የዲሞክራሲያዊ ጽንሰ ሐሳብ ባይኖራቸው ስለ ላዕላዊነት ሀገር ግን ትርጉም ሰጥተው አንገታቸው እየሰጡ ህይወታቸው እየሰጡ ስለ ሀገር ፍቅር ምን እንደሆነ እስከምን ድረስ እንደሆነ አሳይተውን አልፈዋል በትግራይ ውስጥ ህወሓት የሚባል አሁን ጥሩ ስም ወጥቶለታል ጁንታ ተብሎ እየተጠራን ያለው ስሙም
ይገልጻል ብለን እናምናለን። ይሄንን ድርጅት ከተፈጠረ በኋላ በትግራይ ውስጥ የተፈጠረው ግን ሀገር ቀድም የተቀስኳቸው ነጥቦች ወደ ጎን በመተው ሀገር ልክ እንደ ትዳር ነው እንዲያውም ዶክመንትም በሕገ መንግስትም አስፈረው ከተመቸ ትኖራለህ ካልተመቸ አትኖርም መገነጣጠል ይቻላል የሚል የሀገርን ትርጉም ትተው ቁጥር አስቀምጠው ይህዝ ለዘመናት ሲንከባለል የመጣው ታሪካችን መጥፎም ጥሩም አደጋ ላይ በሚጥል መንገድ ልክ እንደ ባልና ሚስት ሲመቻቸው ትዳር ያደርጋሉ ሳይመቻቸው ደግሞ ይፈታሉ የሚል ትርጉም ሰጠው። የትግራይ በተለይ የትግራይ ህዝብ ለዓላዊነቱን የሀገር ለዓላዊነት ትርጉሙን አሳጥተውት እስከ ዛሬ ድረስ አድርሰውናል። ዛሬ የፈጸሙት ህወሓት በመከላከያ የፈጸሙት እንዲሁ በመከላከያ ብቻ የተፈጠረ አይደለም። ቀድም ተክሰናል ሀገር የሚለው መከላከያ ነው ሀገር የምትጠበቀው ደግሞ በመከላከያ ነው ሀገር የምትጠበቀው በመከላከያ ነው ካል መከላከያ ማፍረስ ማለት ሀገር መበተን ማለት ነው። ሀገር መበተን ማለት ደግሞ ለኛ እንደ ፈንቅል ትርጉም ህዝብ መበተን ማለት ነው። የተበተነ ህዝብ ምን ያገኛል የሚለው እነ ሊቢያን ማየት በቂ ነው እነ ሶሪያ ማየት በቂ ነው በየከተማው ያያየናቸው ናቸው ልክ እንደኛ ሀገር ነበራቸው ነገር ግን የጦርነት ቀጠና ሆኖ ያያየነው ነው። ይሄንን ተግባራዊ ለመፈጸም ነው ትግራይ ውስጥ እየተደረገ ያለው። በነገራችን ላይ ህወሓት አቤታው ዲሞክራሲ ከለለ ኢትዮጵያ ለትለማ አትችልም ለታርግም አትችልም ለትኖርም አትችልም ይሄ አሁን መስመራችን የሚሉት ዛሬም ወደ ጦርነት ያስገባን ይሄንን አቋማችን ነው የሚሉትም ከለለ ሀገር አትኖርም ህዝብ አይኖርም ብለው ሲነግሩን ነበር። መጨረሻ ከኢትዮጵያ ሙሉ በኢትዮጵያ ህዝብ ትግል ተገፍተው ወደ አንዱ የኢትዮጵያ ክፍል አቅጣጫ ሄደው ተደብቀዋል። እዛ ሄደው ደግሞ ምንድነው ያደረጉ ያሉ ከዚህ በፊት ኢትዮጵያ እኛ ከለለን ትፈርሳለች የሚል ነበር እኛ ከለለን ትፈርሳለች ለማፍረስም እንጥራለን ብለው ከነ ግብጽም ከሌላ ሀገሮችም በጋራ ሲሰሩ ተመልክተናል። ልክ ትግራይ ከገቡ በኋላ ደግሞ በሚገርም ሁኔታ ትግራይ እኛ ማትደብቀን እኛ ማትይዘን እኛ አቅፋ እኛ ማንመራት ካን ሆነት ትግራይን መፍረስ አለባት የሚል አቋም ይዘው ከአማራ ህዝብም ለማጣላት ለማፋጀት ከኤርትራ በኩልም ጦርነት እንዲጀመር ከኤርትራ ህዝብ ከዚህ በፊት የፈጠሩት አለ እሱ ለማከን ለማከም እየታገልን ባለንበት ሰዓት እሱ ለማስተካከል እነሱ የፈጠሩት ስህተት ለማስተካከል ብዙ መስዋዕት እየከፈልን ባለንበት ሰዓት እነሱ ለይላ እንደገና ጥበሳ ለመፈጠር ወደ ኤርትራ ሚሳኤል መተኮስ ማህበረሰው መጨረስ አስመራን ከተማም ለማፍረስ ጥረት እያደረጉ ይገኛሉ። ባህር ዳርም የአፍሪካ ዋና ከተማችን ትሆናለች ብለን የምንመካላት ከተማም ጎንደርም ልክ እንደ አክሱም እንደ ላሊበላ የምንኮራላት ከተማ ጥንታዊቷ ለማውደም ሚሳኤሎች እየተተኮሱ ነው ያለው። በአጠቃላይ ይህንን ጠቅላላ አድርገን ስንገልጸው የትግራይ ህዝብ ከትግራይ ምድር ለመንቀል ከስር መሰረቱ ለማጥፋት እየተደረገ ያለው ጦርነት ነው ብለን ነው ምናምነው እንደ ፈንቅል። ይሄንን እንዳይሆን የተቻለን መስዋዕትነት እየከፈል እየሰራን ያለ ነው። አጠቃላይ ትግራይ ውስጥ ያለው ግን በዚህ ሁኔታ ነው ሊታይ የሚገባው። ሁሉም የኢትዮጵያ ህዝብ የትግራይ ህዝብ በጦርነት ቀጠና አስገብቶ ለማስጨረስ እየሰራስ ካለ ድረስ ይሄንን ጁንታ የሚባለው ድርጅት ተባብሮ አሁን ካለው ስፍራ ማስወገድ ይጠበቅበታል ብለን እናምናለን። አመሰግናለሁ።